السلام عليكم ورحمة الله وبركاته ودوتشي انديناتشو الحمد لله رب العالمين اني በጣም ደህና ነኝ ሐሳብ አስተያየቶቻችሁ የደረሰኝ ነው ስለሁሉም ነገር አመሰግናለሁ ለቤቴ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ሁሌም ምንለቃቸው ቆንጆ ስራዎች እንዲደርሳችሁ አድርጉ ተቀላቀሉን ቤተሰብ ሁኑን እንዲሁም ደግሞ ቤተሰቦቼ የደውል ምልክቱን ያልተጫናችሁ የደውል ምልክቱን በመጫን ፕሮግራሞቻችን በሚደርሷችሁ ሰዓት በሚታዩ ሰዓት ደግሞ ላይክ በማድረግ ለብዙ ሰው ላይኩን በማብዛት ለብዙ ሰው እንዲደርስልን ብዙ ሰው እንዲያይልን ምትችሉትን እንድታደርጉ ጠይቃለሁኝ ሐሳብ አስተያየቶቻችሁ ሁሉ እየደረሰኝ ነው ማበረታታችሁ እየደረሰኝ ነው አሁንም አትለዩኝ አብራችሁኝ ሁኑ ላለሁኝ ለሁሉም ነገር አመሰግናለሁ አላህ ይስጥልኝ ዛሬ በጠየቃችሁ መሰረት ለፊታችን በጣም ጠቃሚ የሆነ በጣም የሚጠቅመንን ጥሩ የፊት ስክራፕ እና ማክስ ሁለቱን ነገር አብሮ የያዘ ቆንጆ ነገር ይዤላችሁ መጥቻለሁኝ ፊታችንን ያጠነክርልናል ያለሰልስልናል ያሱብልናል ምግብም ይሆንልናል እንዲሁም ደግሞ ስክራፕ ነው የተፈጥሮ ስክራፕ ነው የሞቱ ቆዳዎችን ያስወግድልናል የተለያየ ማዲያትም ብጉርም ፊታችን ላይ የተለያዩ ነገሮች ያሉብንም ሰዎች ተፈጥሯዊ የሆኑ የተለያዩ ነገሮችን በመጠቀም እነዚህ ለፊታችን ላይ የወጡትን አላስፈላጊ ነገሮችን ለማስወገድ ይረዳናል ቤት ውስጥ ምናገኛቸው ነገሮች ናቸው አሁን ወደ አሰራሩ ገባለሁኝ የሚያስፈልጉን ነገሮች ሙዝ ያስፈልገናል አንድ መሐከለኛ ሙዝ ያስፈልገናል እንዲሁም ደግሞ እንቁላል ያስፈልገናል ስኳር እሺ ወደ አሰራሩ ስንሄድ የእንቁላሉን አስኳሉን ነው የምንጠቀመው የእንቁላሉን አስኳሉን ነው የምንጠቀመው አስኳሉን ብቻ የእንቁላሉን አስኳሉን ያው እንደዚህ ከዛ ሙዙን የትንሽዬዋን ሙዝ እንቆርጣትና ግማሹን ነው የምንጠቀመው ግማሽ ሙዝ ይሄን እንደዚህ ካደረግነው በኋላ እቺ ግማሿ ሙዝ ከዛ ይሄ የሙዙ የውስጠኛውን እንደዚህ ፈቅፍቀን ብንጠቀመው ይሄ የቆዳው ላይ ያለው እንትን በጣም ቆንጆ ነው ቆዳው ላይ ያለው የሙዘኛው ክፍል ብዙ ቫይታሚኖችን ቫይታሚን ሲ እና ብዙ ለቆዳችን ጠቃሚ የሆኑ ቫይታሚኖችን በብዛት ስለሚይዝ የሙዙን የውስጠኛውን ክፍል እንደዚህ ፈቅፍቀን አያችሁት ይታያችኋል እንደዚህ ፈቅፍቀን እሱንም እንጠቀመዋለን በጣም ነው የሚጠቅማችሁ ቤተሰቦቼ ይሄን ነገር እርግጠኛ ነኝ ተጠቀሙታላችሁ ተጠቅማችሁትም ጥሩ ጥቅም ታገኙበታላችሁ ኢንሻአላህ ይሄ የሙዙ የልጣጩ ሆዱ ላይ እንዲፈቅፍቅ ያነሳውት ነው እንቁላል ውስጥ ጨምሯለሁኝ ከዛ ይቻት ግማሿ ሙዝ ይሄ እንደዚህ ይሄ አድርገን መፍጫ ካላችሁ ቤት ውስጥ በመፍጫ በማንኛውም መፍጫ ይሆናል እንደዚህ ቀላቅዬ መፍጫ ቤት ውስጥ ባለው የጁስ መፍጫ ይሁን ሊፈጭላችሁ በሚችል ነገር መፍጫ ከሌላችሁ ደግሞ በማንኪያ በደንብ ልታልሙት ትችላላችሁ በደንብ አድርጋችሁ ማለት ነው በደንብ አድርጋችሁ በማንኪያ አልሙት አሁን ይሄን እንፈጫዋለን ማለት ነው መፍጫ ያላችሁ በመፍጫ ፍጩት መፍጫ የሌለን ደግሞ መፍጫ የሌላችሁ ይሄ ሊፈጭ የሚችል የጁስም ውስጥ ብንከተው ወደ ውስጥ በደንብ ላይ ፈጭልን ስለሚችል እንደዚህ አድርገን በማንኪያ ይሄ በደንብ ማላም እንችላለን
በነገራችን ላይ ሙዙ ቶሎ ስለማይልም ትንሽ ሰዓት ወሰድ አድርጋችሁ በእጃችሁ ምታልሙት ከሆነ ሰዓት ወሰድ አድርጋችሁ በደንብ ማላም ይጠበቅባችኋል። ሙዙ በቀላሉ አይልምም። መፍጫ ያላችሁ ሰዎች ደግሞ ይቺ ልትፈጭ የምትችል ትንሽዬ መፍጫ ያላችሁ በመፍጫ ብትፈጩት የተመረጠ ነው። ስለዚህ ግን ግዴታ መፍጫ ሊኖራችሁ አይገባም ማለት ነው። አሁን ይሄ እንደዚህ ከቀላቀልነው በኋላ የሙዙን ስጋ እና የሙዙን ቆዳ ፍቅፋቂ የውስጠኛውን ቆዳ ማለት ነው እንደዚህ ከቀላቀልናቸውና በደንብ ካላምነው በኋላ ምን እናደርጋለን? እንቀንሰዋለን። እንዲህ ካላምነው በኋላ እቺን ይሄው እንደዚህ አድርገን ሁለት ማንኪያ እዚህ ውስጥ አስቀራለሁኝ። 2 ማንኪያ ደግሞ በሌላ እቃ ቀነስኩኝ። ከዛ በኋላ እዚህ ላይ ምንድነው የምናደርገው? ይሄው በዚህ በሻይ ማንኪያ ቡኒ ስኳር ካላችሁ ቡኒ ስኳር ቢኖራችሁ በጣም ተመራጭ ነው። ቡኒ ስኳር ከሌላችሁ ደግሞ እንደዚህ ነጭ ስኳር እንደዚህ አድርገን እንቀላቅላለን። ከዛ ይሄንን በደንብ አድርገን ቡኒ ስኳርና ይሄን እንቀላቅለዋለን። እዚህ ላይም እንትን በሉት። ከዛ ቀጥታ ይሄን ምንድነው የምናደርገው እናያለን ማለት ነው። እዛ ጋር ያላመውን ሙዝ ነው ማለት ነው። ቢኖርም ምንም ችግር የለውም። ያው እንግዲህ አንዱን ግማሹን መጀመሪያ እንትን ያልነው በአንድ እቃ እንደዚህ አድርገናል። ከዛ ደግሞ 2 ማንኪያ ቀንሰን በሌላ እቃ ከስኳር ጋር ከቡኒ ስኳር ጋር ቡኒ ስኳር የሌለን ደግሞ ባለን ስኳር ቀላቅለነዋል። እንደዚህ አድርጌ ይሄንን እንደዚህ ብታረጉት የተሻለ ነው። በደንብ እንትን እንድላላችሁ። ከዛ ያው እናሻዋለን በስኳሩ። ባለፈም ብያችኋለሁ ስኳር ምንድነው የሚያደርግልን? የፊታችንን የሞተውን ቆዳ ስክራፕ ነው እንትን ያነሳልናል። የሞተውን ቆዳ ያነሳልናል። እንደዚህ ያደረግን በደንብ እናሸዋለን። ይሄኛው ማሻው መጀመሪያ የምንቀባው ስኳሩንና ከስኳር ጋር የቀላቀልነው ነው። የሞተውን ቆዳ እንዲያነሳልን እንደነገርኳችሁ የሞተውን ቆዳ ያነሳልናል። 3 የሻይ ማንኪያ ስኳር ነው ታረጉበት። በርከት አድርጋችሁ በደንብ እንዲያሽላችሁ። ይሄን በደንብ እንደዚህ ካሻችሁት በኋላ ከዛ በኋላ ደግሞ ይሄኛው ባዶን ያኛውን ከተካሉ በኋላ ይሄኛው እንደ መሸፈኛ ከላይ እንደዚህ እንቀባዋለን። በደንብ ቀስ እያልን በዛኛው በስኳሩ በደንብ አሽተነዋል። ይሄ ደግሞ ራሱን የቻለ ማክስ ነው ማለት ነው። ፊታችንን ስኳርም የለውም ምንም የለውም። ራሱ ምግብነቱንም ማጽዳቱንም ስራ ይሰራል። ብሌም እንደምላችሁ ከንፈራችሁንና የአይናችሁን ይሄን ስሩን መነካት የለበትም። አብሶ ስታሹት መንካት የለባችሁም። ከሌላ ቆዳችን በላይ እነዚህ ቦታዎች በጣም ስስ ናቸው። ከንፈራችን ስስ ነው፣ ቦታ ስስ ነው እና በተደጋጋሚ ስክራፖች በሚነኩት ሰዓት፣ በሚታሹ ሰዓት፣ ጠንካራ ነገሮች በሚያርፉበት ሰዓት ሊጠቁርና ቆዳው በፍጥነት ስለሚሳሳ ጥሩ አይደለም። ይጎዳብናል፣ ያጠቁርብናል። ባለፈ ያልኳችሁንም አይነት ችግር ሊያመጣብን ይችላል። ስለዚህ ማስክ ምንም አይነት ነገር በምንጠቀም ሰዓት ፊታችንን ስክራፕም ቢሆን እነዚህን አካባቢዎች የራሳቸው የሚዘጋጅላቸው ስክራፖች ራሳቸው የሚዘጋጅላቸው ማስዋቢያዎች አሉ። እነሱን ነው እንጂ ከንፈራችንና
የአይናችንን ስር መንካት የለብንም። ሌላ ምንድነው እንደዚህ እንትኖችን በመንጠቀም ሰዓት ለፊታችን የምናዘጋጀውን ነገር በመንጠቀም ሰዓት ከምንደፋው ይልቅ የቀረን እጃችንን ይሄው እንደዚህ እጃችንን ክርናችን ድረስ ብናሸው እጃችንን ብንቀባው ለእጃችን ራሱ በጣም ጥቅም አለው። ቆዳ ለእጃችን ቆዳ በጣም ጥቅም አለው። እንደዚህ አድርገን የቀረውን እጃችንንም እግራችንንም መቀባት እንችላለን። ምንም ችግር የለው። የላይኛውን ክፍል እንደዚህ ለፊታችን ሰርተን የሚቀሩንን ነገሮች ከምንደፋቸው እጃችንን እግራችንን ተቀብተን የፊታችን እስኪደርቅ ድረስ እነሱንም እንዲደርቁ ላያቸው ላይ መተው እንችላለን። ጥቅም ነው ያለው። ምንም ጉዳት የለው። ቆንጆ ነው የሚሆነው። አብሶ ደግሞ በየጊዜው ፊታችንን እንደዚህ በተፈጥሮ ነገሮች የምንንከባከብ ከሆነ የእጃችንም የእግራችንን ቆዳ ከፊታችን ጋር መመሳሰል ነገር ይኖረዋል ማለት ነው። እንደገና ደግሞ አንገታችን አካባቢ ይሄን አንገታችንን አካባቢ መጠቀም እንችላለን። ቤት ውስጥ ስለምንሆንኛ ቀላል ነው። ምንም ችግር የለም። ይሄ የቀረኑን ነገሮች አንገታችንን ዙሪያ ደረታችን አካባቢ ብናደርገው ጥሩ ነው፣ ይጠቅመናል። ለቆዳችን ጥቅም አለው። ስለዚህ ይሄን ይመስላል። በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ግብአቱንም ማቴሪያሉን ቤታችሁ አጠገባችሁ የምታገኙት ነገር ነው። ስለዚህ ተጠቀሙበት። እንቁላልም ሙዝም ቀላል ነው። ስኳርም በአብዛኛው እኔ መስራት የምፈልገው እኔም ማደርገው በጣም በቀላሉ በአጭር ደቂቃ ውስጥ ሰርቼ ቤት አጠገቤ ሆኖ ኪችንም ስገባ ስቀመጥ ምንም ስል ሰርቼ ራሴ የምጠቀማቸውን ነገሮች ብታዩ ነው ደስ የሚለኝ። ለዛም ነው እንዲህ በጣም ቀላል የሆኑ ነገሮች ነገር ግን ከፍተኛ ጥቅም ሊሰጡን የሚችሉ ነገሮችን ይዤላችሁ የሚመጣው። አሁን ይሄን ነገር 30 ደቂቃ 15 ደቂቃ 20 ደቂቃ ሊሆን ይችላል ቆዳዬ ላይ ድርቅ ሲል በደንብ ሲደርቅ ምጥጥ ሲያደርገው ማንኛውም ጊዜ ተፈጥሮ ነገሮችን ስንጠቀም ኬሚካልነት ስለሌላቸው ሰዓት ከምንመድብ ይልቅ ይደርቃሉ ወይ በ15 ወይ በ20 ደቂቃ አንዳንዴ ደግሞ እንደ ውፍረታቸውና እንደ አይነታቸው 25 ደቂቃም አካባቢ ሊሄድ ይችላል። ሲደርቅ ቆዳችን ምጥጥ ሲያደርገው የዛን ሰዓት ላይ ብንታጠበው ቆንጆ ነው። ስለዚህ ይሄኛውንም በደንብ ምጥጥ ሲያደርገው እታጠባለሁኝ። እናንተም በደንብ ምጥጥ ሲያደርገው ታጠቡ። የዛሬን ቪዲዮ ይሄን ይመስል ነበር። በዚህ ጨርሻለሁኝ። ሞክሩትና ያላችሁን ሐሳብ አስተያየቶቻችሁን ላኩልኝ። ከጠቀማችሁም ላኩልኝ። ላንዱ የጠቀመው ነገር ሁሌም እንደምላችሁ ላንዱ ላይጠቀም ይችላል። ነገር ግን ጉዳት የለውም። አንድ እርግጠኛ ሆኜ የምነግራችሁ ነገር ግን ማንንም አይጎዳም። እንዲሁም ደግሞ ፈጣን የሆነ ለውጥ ላይመጣ ይችላል እንጂ ለፊታችን ውበትና ምግብነት ከፍተኛ ጥቅም ይሰጠዋል። እኛው በፍጥነት እንደገና ደግሞ አንዴ ብቻ በመጠቀም የሚመጣ ለውጥ የለም። ማንኛውም ለውጥ ሂደት ይፈልጋል፣ መደጋገም ይፈልጋል፣ ጽናት ይፈልጋል። ስለዚህ እኛ ለፊታችን የምናደርገውን እንክብካቤ፣ ለፊታችን የምናደርገውን ጥንቃቄ፣ ለፊታችን የምናደርገውን የተሻለ ነገር ለማምጣት የምናደርገውን ጥረት በደጋገምን ቁጥር በእርግጠኝነት የምነግራችሁ ነገር ከፍተኛ ለውጥ እናመጣለን። ያንንም ደግሞ ማድረግ ያለብን በተፈጥሮ ነገሮች ነው። ብዙ ገንዘብ አውጥተን ሰው ሰራሽ ነገሮችን ፋብሪካ ያመረታቸውን ነገሮች ከመጠቀም ይልቅ ወላሂ ነው የምላችሁ፣ በእርግጠኝነት ልንገራችሁ፣ በተፈጥሮ ቤት ውስጥ እንደዚህ እያያችሁ የምታዘጋጁትን ነገር ደጋግማችሁ በማድረግ በፍጥነት ለውጥ ታመጣላችሁ። በመደጋገም በሳምንት በወራት ውስጥ ማለት ነው። ሁሌም መልእክቴ ይሄ ነው። በተረፈ ዋና ፊታችን ላይ ምንም አይነት ነገር ያለብን ሰዎች ሁሌም እላችኋለሁ፣ ከዚህም በኋላ ሁሌ እላችኋለሁ፣ ከተጨናነቅን ይብሳል። ብጉሩም ይሁን ማንኛውም ነገር ስንጨነቅለት ትኩረት ስንሰጠው በጣም ስለዛ ነገር ስናስብ እየተባባሰ ነው የሚመጣው። ስለዚህ ሁሌም እንደምላችሁ እንቀበለው፣ የሚገጥመንን ማንኛውም ነገር እንቀበለው። ከዛ ራሱ ሂደቱን ጊዜውን ጠብቆ ከኛ ጥረትና ከኛ የራሳችን ከምንሰጠው ትኩረት ጋር ኢንሻአላህ ባላህ እገዛ በፍጥነት እናስወግደዋለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ላይክ፣ ሼር፣ ሰብስክራይብ አድርጉ፣ ቤተሰብ ሁኑን። ቅድም እንዳልኳችሁ ላይክ በማድረግ ብዙ ሰው ይሄ ቪዲዮ ብዙ ሰው ጋር እንዲደርስ አድርጉ። ይሄው ጥምጥጥ ብሎልኛል። አሁን እዚህ ጋር ራሱ ወሬን ሳልጨርስ አሁን ሄጄ እታጠባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳምንቱን ሙሉ ጥሩ ፕሮግራሞችን ይዤላችሁ እመጣለሁኝ። አብራችሁኝ ነው።